ሰላም ውድ የአድቫንስ ቴክስ ቤተሰቦች በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ዋይፋይ እና ሆትስፖትን በተመሳሳይ ጊዜ ለመጠቀም የሚያስችለንን አፕሊኬሽን ይዤላችሁ መጥቻለሁ። ይህን አፕሊኬሽን እስከና አጠቃቀሙ በሰፊው እናያለን። አብራችሁኝ ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የቻናል ቤተሰብ መሆን ትችላላችሁ። የአፕሊኬሽኑ ስም ኔትሸር ፕላስ ይባላል። አፕሊኬሽኑን ፕሌይ ስቶር ላይ ታገኙታላችሁ። ፕሌይ ስቶር ላይ ከገባችሁ በኋላ ኔትሸር ፕላስ ብላችሁ ከላይ ሰርች በማድረግ ይሄ የሚመጣላችሁ አፕሊኬሽን ነው። አፑን ታወርዱታላችሁ። እኔ ኦልሬዲ ስላወረድኩት አፑን ቀጥታ ከፍተዋለሁ። አፕሊኬሽኑን ከከፈታችሁ በኋላ ስታርት ዋይፋይ ቴቴሪንግ የምትል ቦክስ አለሽ። እሷን ቦክሷን ትጫናላችሁ። ከዛ ራሱ አውቶማቲካሊ ኢኔብሊንግ ዋይፋይ ይላል። ኢኔብል አደረገው። ከዚህ በኋላ ኔትወርክ ኔሙ ይሄ ነው የምታዩት። ለሌላው ለጓደኛችሁ ሼር ለማድረግ ማለት ነው። በሆትስፖት ዋይፋይ እየተጠቀማችሁ ዋይፋይኑ ቀጥታ ደግሞ የምትጠቀሙት ዋይፋይ ሌላ ሰው ሼር ማድረግ ትችላላችሁ። ይሄ የሚጠቅማችሁ አንዳንድ ጊዜ ዋይፋይ ላይ መቀበል የሚችለውን ሰው ሪስትሪክት ያደርጉታል። ለምሳሌ 10 ሰው ብቻ ዋይፋይ እንዲያስጠቅም ሊያደርጉት ይችላሉ። በዚህን ታይም ለጓደኛችሁ ሼር ማድረግ ስትፈልጉ ይሄን አፕሊኬሽን መጠቀም ትችላላችሁ ማለት ነው። እናንተ የምትቀበሉት ኔትወርክ ላይ ሆትስፖት ክሬት ማድረግ ትችላላችሁ ማለት ነው። ከዛ የኔትወርክ ኔሙ ይሄን ይመስላል። ከዛ ኔትወርክ ፓስወርዱ ደግሞ ይሄ ነው። አንድ እዚህ ላይ የሚነግራችሁ ነገር ኔትወርክ ፓስወርዱን መቀየር አትችሉም። አውቶማቲካሊ በአንድሮይድ ጄነሬት ስለሚደረግ ማለት ነው በሲስተሙ። ይሄው the name and the password are configured by Android system automatically and cannot be specified. However, you can select recent and Android system will generate new ones next time hotspot is activated ይላል። ይሄ የሚላችሁ ምንድነው? እዚህ ላይ ፓስወርዱን መቀየር ስትፈልጉ እናንተ በራሳችሁ ማኑዋሊ መቀየር አትችሉም። ነገር ግን እንዲቀየር ማድረግ ትችላላችሁ። እኔ ሪሴንት ለዋለው ከዚህ በኋላ ኦፍ አድርግና እንደገና ኦን ሳረግ ሌላ ፓስወርድ ነው አውቶማቲካሊ ጄነሬት የሚያደርግ። ልክ እንደዚህ መቀየር ስትፈልጉ ሪሴንት እያላችሁ መቀየር ትችላላችሁ ማለት ነው። ሪሴንት ትሉታላችሁ። ከዛ ዋይፋይን ላይ ቦክሷን ታጠፋላችሁ። እንደገና አሁንም ታበሩታላችሁ ማለት ነው። ከዛም ስልካችሁ ላይ ዋይፋይ ኔትወርክ ኮኔክት ካደረጋችሁ በኋላ ባሳየዋችሁ መሰረት ሆትስፖት አክቲቭ ታደርጋላችሁ ማለት ነው። ከዛም ሌላኛው ስልካችሁ ላይ ትሄዱና ዋይፋይ ታበራላችሁ። ከዛም ዋይፋይ ውስጥ ዝርዝሩ ሲገቡ ኔትወርኩ ኔሙ ከዚህኛ ያለውን ተመሳሳይ ታያላችሁ። እሱን ትመርጡና ከዛ በኋላ እሱን ተጭናችሁ ኔትወርክ ፓስወርድ የሚል አለ። ከዚህ ያለውን ፓስወርድ ወስዳችሁ ከዛኛው ትሞላላችሁ ማለት ነው። ልክ እንደዚህ። ከዛም ሞልታችሁ ከጨረሳችሁ በኋላ ኮኔክት ትሉታላችሁ። አሁን ይኸው ልክ እንደምታዩት ኮኔክቲንግ ያን ነው። ኦብቴኒንግ አይፒ አድሬስ አለ። አሁን ኮኔክቲንግ ብሏል። በዚህ መሰረት ኮኔክት አድርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ቪዲዮውን ስለተመለከታችሁ አመሰግናለሁ። በቀጣይ አሪፍ በሆነ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።